ልጄ ጋር ነበርኩ አሜሪካን ግን አንድ ቀለታ የጾም ጸሎት ሲታወጅ 40 ቀን እኔም አብሬ መጾም መጸለይ ጀመርኩ ጌታን ታወቅኩ ብዙ አመት ሆነኛል ግን እሱ ነገር አለቀ ብሎ ነበር ኢየሱስ ሪፈር አይጽፍም የእግዚአብሔር ሲዝ የእግዚአብሔር ባሪያ እሩት ጸልይልኝ ታችኛው ክፍል ነበር እኔ ፈወሰኝ ባውራው አያልቅም ታኪሞች በላይ ነው የዶክተሮችም ዶክተር ነው እኔ የሺ መኮንን እባላለሁ የመጣሁትም ከዚሁ ከአዲስ አበባ ነው ግን እግዚአብሔር ድንቅ ነገር አድርጎልኛል ስሙ ይባረክ በጣም ታላቅ ነገር ነው ያደረገልኝ ክብር ለስሙ ይሁን እኔ በርኮኝ ነበር ይሄን ጉባኤ የማየው ልጄ ጋር ነበርኩ አሜሪካን እና በጣም በቃ እከታተል ነበር ግን አንድ ቀለታ የጾም ጸሎት ሲታወጅ 40 ቀን እኔም አብሬ መጾም መጸለይ ጀመርኩ ለሰላሳ አመት ሙሉ እኔ ላይ የቆየ አናርጂክ ነበረብኝ ጌታን ታወቅኩ ብዙ አመት ሆነኛል ግን እሱ ነገር አለቀ ብሎ ነበር እግዚአብሔር ግን በዛን ጊዜ 40 ቀኑንም ስጸልይ በ40ኛው ቀን የለም በቃ ጌታ ስሙ ይባረክ አመስግኑልኝ ስሙ ይባረክ ኢየሱስ ትልቅ ነው ደግሞ የዛሬ ሳምንት ለመምጣት አላሰብኩም ግን ራሱ ነው ያመጣ ጌታ በጣም ታመሜ ነበር እዛው ሆኜ ተደረጃ ላይ ወድቄ ሁለት አመት ከስድስት ወር ሆኖታል ይሄ ተካሻይ ማለት ነው ይሄ በዚህ ነው ወደኩት ኢየሱስ ሪፈር አይጽፍም ይፈውሳል ስሙ ይባረክ እሱ ታላቅ ነው ስሙ ይባረክ ጌታ ይክበር ከዛ በኋላ አርብለት መጣሁ እዚ ያ ሁለት አመት ከስድስት ወር ሆነታል በዚህ ጎኔ መተኛት አልችልም እጄ ቃያነሳም ወይም በቃ ይነዘንዘኛል በቃ ግን እዛ ደግሞ የስድስት ወር መርፌ ሰጥተውኛል መርፌውም ዋስትና የለው ለቀቀ ጌታ ግን አርብ ቀን የኔ ቀን ነበር የእግዚአብሔር ባሪያ እሩት ስጸልይልኝ ታችኛው ክፍል ነበርኩ ወደኩ በሽታው ተነሳ ስሙ ይባረክ ጌታን አመስግኑልኝ እውነት ጌታ ታላቅ አምላክ ነው ፈዋሽ ነው እኔ ፈወሰኝ ባውራው አያልቅም ታኪሞች በላይ ነው የዶክተሮችም ዶክተር ነው አሁን ሙሉ በሙሉ ተፈውሻለሁ እንኳን ማለት አልችልም ግን ጌታ አሁን በቃ እኔ ዘላለሁ ፈርጣለሁ ምንም እድሜም 71 አመት ነው ገና ነኝ ገና ስሙ ይባረክ ገና ጌታን አገለግለዋለሁ ገና እንደ ካሌም ገና ስሙ ይባረክ ይህ ጉባኤ በእውነት የተባረከ ነው ይህ የእግዚአብሔር ደጅ ነው ይህ የእግዚአብሔር ቤት ነው ባሪያዎቹ አብዝቶ ከዚህ በላይ በእውነት ይገለጥባቸው እድሜ ዘበናቸው ሁሉ እየተባረከ ይሁን በጣም ጌታን አመሰግናለሁ ጌታን አክብሩልኝ